ሰላም ጠና ያስጠለን የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ አካተናል እናንተም ሀሳብ አስተየታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያለው ሀሳቦችን እናነሳላችኋለን በተለይም ከሀገር ውስጥ ላንትና በጉጉ ሲጠበቅ የነበረው ጨዋታ ተደርጓል ቅዱስ ጊዮርጊስ እና ባህርዳር ከተማ ነበር በቤትኪንግ የኢትዮጵያ ፕሪምየር ሊግ ጨዋታቸውን ያደረጉት ስለዚህ ጨዋታ እና ነጥቦችን እናነሳላችኋለን ወደ ውጭ ደግሞ ሻገር እንልና የአውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታ ትናንትና ምሽት በቱርክ አታ ቱርክ ስቴዲየም ጨዋታው ተደርጓል ማንቸስተር ሲቲ ና ኢንተር ሚላን ደግሞ ተጋጣሚዎቹ ነበሩ ስለዚህ ጨዋታም አንዳንድ ጉዳዮች ከጨዋታው በኋላ ስለተሰጡ አስተያየቶችም አዳዲስ ነገሮችን የምናጋራቸው ይሆናል የተለያዩ የዝውር ዜናዎችም እየተሰሙ ይገኛሉ በዘንድሮ የዝውር መስኮት በርካታ ተደለግተ ጨዋቾች ወደ ተለያዩ ክለቦች ይዘዋወራሉ ተብሎ ይጠበቃል ትናንትና አመሻሹን እንዲሁም ዛሬ ጠዋት አካባቢ ላይ ሲሰሙ የነበሩና ታማኝ ምንጮች ከምንላቸው ናቸውን አዳዲስ የዝውር ዜናዎች በዛሬ ፕሮግራማችን ላይ በስፋት አካተናል ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንትቆዩ ነው በአክብሮት የምጋብዘው በተወዳጁ እንግሊዝ ፕሪምየር ሊግ በዘንድሮ የውድድር አመት ማንቸስተር ሲቲ አሸናፊ ሆኖ ማጠናቀቁ የሚታወስ ነው በዚህ የውድድር አመት ላይ እንግዲህ ከሌሎች ክለቦች ዘንድሮ ፕሪሚየር ሊጉን ተቀላቅለው ድንቅ ጊዜን ያሳለፉ አስር ተጫዋቾች ይፋ ተደርገዋል ከዚህ ጋር ተያይዘው እናንተ በፕሪሚየር ሊጉ የመጀመሪያው አመት ምርጡን እንቅስቃሴ ያሳየው ተጫዋች ማነው ኮሜንት ቦክስ ላይ ልታጋሩ እንችላላችሁ በቀጥታ ወደ መረጃዎች ሁሉ ከሀገር ውስጥ መረጃችን ነው የዛሬም ፕሮግራማችን የምንጀምረው በኢትዮጵያ ቤትኪንግ ፕሪሚየር ሊግ ትላንትና ሲጠበቅ የነበረ አንድ ጨዋታ ነበር በቤትኪንግ ኢትዮጵያ ፕሪሚየር ሊግ ታስታካ መርሃ ግብር ቅዱስ ጊዮርጊስ ከባህር ዳር ከተማ ጋር ያደረጉት ጨዋታ ሁለት ለሁለት በሆናቸው ውጤት ነው ማጠናቀቅ የቻሉት የፈረሰኞቹን ግቦች አቤል ያለውና ቸርነት ጉቅሳ ከመረብ ጋር ማሳረፍ ሲችሉ ለጣናው ሞገድ ደግሞ አለልኝ አዘነና ፍራኦል መንግስቱ ማስቆጠር ችሏል የቅዱስ ጊዮርጊስ የፊት መስመር ተጫዋች ቸርነት ጉቅሳ በውድድር ያስቆጠራቸውን ግቦችም ወደ ሰባት ከፍ ማድረግ ችሏል ቅዱስ ጊዮርጊስ በልዩ ደረጃ ሰንጠረግ ነጥቦቹን 59 በማድረስም ሊጉን መምራቱን ሲቀጥል ባህር ዳር ከተማ ደግሞ በ54 ነጥቦች ሁለተኛ ደረጃ ላይ ተቀምጧል በቀጣይ የሊጉ መርሃ ግብር ቅዱስ ጊዮርጊስ ከኢትዮጵያ ቡና እንዲሁም ባህር ዳር ከተማ ደግሞ ከሲዳማ ቡና ጋር ነው ጨዋታቸውን የሚያደርጉት ሌላኛው የሀገር ውስጥ መረጃችን ዋሊያዎቹ ስብስባቸውን አሳውቀዋል የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ከማላዊ ጋር ለሚያደርገው ጨዋታ አሰልጣኝ ዳንኤል ገብረ ማርያም ለ23 ተጫዋቾች ጥሪ ያደርገዋል ጥሪ የተደረገላቸው ተጫዋቾችም ሰኞ ሰኔ 5 ቀን በአዳማ ኮኖፒ ሆቴል ከ ሰዓት ጀምሮ ሪፖርት ማድረግ ዝግጅት እንዲጀምሩም ነው ጥሪ የተላለፈላቸው ወደ ውጭ ሀገር ስፖርት የመረጃዎቻችን በቀጥታ ለውሰዳችሁ የአውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታ ትናንትና ምሸት ተደርጓል ማንቸስተር ሲቲዎች ሻምፒዮን መሆናቸውን አረጋግጠዋል ማንቸስተር ሲቲ ከኢንተር ሚላን ጋር ያደረገውን የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ አንድ ለዜሮ በሆነ ውጤት በማሸነፍ ነው ዩሪዱ አሸናፊ መሆናቸውን ያረጋገጡት ማንቸስተር ሲቲ የዋንጫ አሸናፊ ያደረገችውን ጎል ሮድሪ ነው ከመረብ ጋር ማሳረፍ የቻለው በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ በውድድር አመቱ ሶስተኛ ዋንጫቸውን ማሳካት ይችላል ሲቲዎች በታሪካቸው ለመጀመሪያ ጊዜ ነው የአውሮፓ ቻምፒየንስ ሊግ ዋንጫን ማሳካት የቻሉት የጣሊያን ክለቦች በፍጻሜ ጨዋታዎች አልቀኗቸውም በዘንድሮ የአውሮፓ የተለያዩ መድረኮች እንግዲህ ለፍጻሜ መድረስ የቻሉት የጣሊያን ክለቦች በፍጻሜው ላይ እንግዲህ ድል ሳይቀናቸው ቀርቷል ሮማ በዩሮፓ ሊግ በሲቪያ ተሸንፏል ፊዮረንቲና በኮንፈረንስ ሊግ በዌስትሃም ሽንፈት አስተናግዷል ኢንተር ሚላን ደግሞ በቻምፒየንስ ሊግ በማንቸስተር ዩናይትድ ሽንፈት ደርሶባቸዋል ማንቸስተር ሲቲ በታሪክ ለመጀመሪያ ጊዜ ነው የአውሮፓ ቻምፒየንስ ሊግ አሸናፊ ያደረገችው አንግብ ያስቆጠረው ሮድሪ ነው ሐሳቡንም ሰጥቷል ህልማችን እውን ሆኗል የሚለው ሮድሪ በመጀመሪያው አጋማሽ ጥሩ አልነበርኩም በሁለተኛው ጨዋታ ክፍለ ጊዜ ግን የማሸነፊያ ጎሏን አስቆጠሩ ያለውን ያለው ካሴሜሮ በ2017 የፍጻሜ ጨዋታ ላይ ዩቬንቱስ ላይ ካስቆጠረ በኋላ ጎል ሮድሪ በቻምፒንስ ሊግ ፍጻሜ ላይ ጎል ያስቆጠረ የመጀመሪያው የመሃል ሜዳ ተጫዋች ነው በርናርዶ ሲልቫ በዚህ ሲዘን ቻምፒንስ ሊግ አምስት ጎሎች ላይ ቀጥተኛ ተሳትፎን አድርጓል የእግር ኳስ ህይወቴ ምርጡ መሸተም ሲል ገልጾታል የማንቸስተር ሲቲው ፖርቱጋላዊ ተጫዋች በርናርዶ ሲልቫ ለመጀመሪያ ጊዜ ቡርኖ ያሳካው የቻምፒየንስ ሊግ ዋንጫ ትልቁ ህልማቸው እንደነበር ነው የተናገረው የእግር ኳስ ህይወቴ ምርጡ ምሽት ነው ከባድ ጨዋታ ነበር ነገር ግን የሚፈለገው ማሸነፋችን ነው በእግር ኳስ ህይወቴ ትልቁን ዋንጫዬን ነው በጣም ተደስቻለሁ በማለት ከጨዋታው በኋላ ተናግሯል ፔፕ ጋርዲዮላ በአውሮፓ የእግር ኳስ ታሪክ ሁለት ጊዜ ሶስት ጊዎች ዋንጫን ያሳካ የመጀመሪያው አሰልጣኝ ነው በባርሴሎና ቤት 2008-2009 ላይ የላሊጋን ኮፓ ዴልሬና ቻምፒየንስ ሊግ ዋንጫን ማንሳት ችሏል ከማንቸስተር ሲቲ ጋር ዘንድሮ በፕሪሚየር ሊግ በኤፍኤ ካፕ እና በቻምፒየንስ ሊግም ዋንጫ ማምጣት ችሏል ማንቸስተር ሲቲ የቻምፒየንስ ሊግን ያሸነፈ ስድስተኛው የእንግሊዝ ክለብ ሆኗል ከቸልሲ ከሊቨርፑል ከማንቸስተር ዩናይትድ ከኖቲንግሃም ፎረስት እና ከአስተን በመቀጠል ማለት ነው ማንቸስተር ሲቲዎች በሳውዲ አረቢያ በሚደረገው የዓለም የክለቦች ዋንጫ ላይ ተሳታፊ ይሆናሉ የሶስትዮ ሻምፒዮኖቹ ማንቸስተር ሲቲዎች በአውሮፓ ሱፐር ካፕ ዋንጫ ጨዋታም እንዲሁም በዩሮፓ ሊግ አሸናፊ ከነበሩት ሲቪያ ጋር ጨዋታቸውንም የሚያደርጉ ይሆናል ወደ ሌሎች መረጃዎቻችን ስናልፍ ሶስታችንም አንድ ላይ እንድንጫወት ፈልጋለሁ ሲል ነው ሉዊስ ስዋሬዝ የተናገረው ዩራጓዊው የፊት መስመር ተጫዋች ልዊስ ስዋሬዝ ጫማ ከመስቀሉ በፊት ከቀድሞ የቡድን አጋሮቹ ሊዮኔል ሜሲ ና ኔማር ጁኒየር ጋር በአንድ ክለብ ውስጥ የመጫወት ፍላጎት እንዳለው ነው የተናገረው ሉዊስ ስዋሬዝ በንግግሩም እኔ ሊዮኔል ሜሲ እና ኔይማር ጁኒየር ጫማ ከመስቀላችን በፊት የእግር ኳስ የመጨረሻ ጊዜያችንን በአንድ ክለብ እንደምናሳልፍና እንደምንሰናበትም ተስፋ አደርጋለው ሲል ነው ሐሳቡን አርጀንቲናዊው ኮኮብ ሊዮኔል ሜሲ ኢንተር ሚያሚን መቀላቀሉ የሚታወስ ጉዳይ ነው ኩን ኮናጉዌሮ ሊዮኔል ሜሲ ወደ ኢንተር ሚያሚ መቀላቀሉ ትክክለኛ ውሳኔ እንደሆነ ነው የተናገረው የሜሲ ውሳኔ ትክክል ነው ሊዮን ለመመለስ ባርሴሎና በቂ ጥረት አላደረገም እውነት ነው የላሊጋ ና ኢኮኖሚያዊ ጉዳዮች ነበሩ ሆኖም ግን ሜሲ ልክ እንደ 2021 ባርሴሎናን እስከ መጨረሻው ሴኮንድ ድረስ ላለመጠበቅ ትክክለኛውን ውሳኔ ያድርጓል ሲል ነው ኩን አጉዌሮ እየተናገረም ሚገኘው

ኤሲ ሚላኖች ደግሞ ተጫዋቹን ለማስፈረም ፍላጎት ያላቸው ሲሆን ሌሎች ክለቦችም ተጫዋቹን ለማስፈረም የሚደረገውን ጥረት ይቀላቀላሉ ተብሎ እንደሚጠበቅ ነው ፋብሪዚዮ ሮማኖ የዘገበ የሚገኘው ክሪስቲያን ፖሊሲክ 2019 ላይ ነበር እንግዲህ ወደ ቸልሲ ያዘዋወረው ቸልሲ እንግዲህ ኤዲን ሃዛርድን አሳልፎ ወደ ሪያል ማድሪድ የሰጠበት አመት ስለነበር ክሪስቲያን ፖሊሲክ ደግሞ የሃዛርድን ቦታ ለመተካት ታስቦ ነበር የተዘዋወረው ቸልሲ በ2019-20 የውድድር አመት ላይ እንግዲህ የዝውውር ማዕቀብ ተጥሎበት ስለነበር ክሪስቲያን ፖሊሲ ከቸልሲ ወጣት ኮኮቦች ጋር አሪፍ የውድድር ውድድር ዘመን እናሳልፎ ነበር ከዛ በኋላ ባሉት ዓመታት ግን ተጫዋቹ በጉዳትና በአቋም መውረድ ምክንያት የብቃቱን ያክል ማገልገል አልቻለም ከወጣበት የ58 ሚሊዮን ፓውንድ ክፍያ አንጻርም በግል እንግዲህ በፖሊሲ ዝውውር ሙሉ ለሙሉ ከስሯል ማለት ይቻላል ቸልሲዎችም አርሰናል የቸልሲውን ተጫዋች ካይ ሃቨርትስ ለማስፈረም ጉዳዩን እየተከታተለው ነው ቸልሲዎች ከተጫዋቹ ዝውር 7 ሚሊዮን ፓውንድ ይፈልጋሉ ማውሪዚዮ ፖቼቲኖ ከቸልሲ ቦርድ ጋር በሁሉም ድርድር ላይ ተካፍሎ ነበር እናም በኡጋርቴ ዝውር ላይ ከቸልሲ ጋር ዝውሩን እንዲቋረጥ ተስማምቷል ፖቼቲኖ በገበያው ላይ ምንም አይነት የተጋነነ ገንዘብ ለተጫዋች ዝውር እንዳያቀርብም ነው ሐሳቡን ያጋራው ፋብሪዚዮ ሮማኖ እንደተናገረው አርሰናል የተጫዋቹን ውል ያራዘም ነው የሰሜን ለንደኑ ክለብ አርሰናል የተከላካይ ስፍራ ተጫዋቹ ዊሊያም ሳሊባን ኮንትራት ለተጨማሪ አመታት ለማራዘም ነው ከስምምነት መድረሳቸው የተገለጸው የ22 አመቱ ፈረንሳዊ ተከላካይ ዊሊያም ሳሊባ በመድፈኞቹ ቤትም እስከ 2027 የሚያቆየውን የአራት አመታት ኮንትራት ለመፈረም ነው ከስምምነት መድረሱ የተነገረው ዊሊያም ሳሊባ ከመድፈኞቹ ጋር ያለው ኮንትራት ቀጣይ ዓመት የሚጠናቀቅ መሆኑን ተከትሎ ሌሎች የፕሪሚየር ሊግ ክለቦችም ተጫዋቹን ለማስፈረም ከፍተኛ ፍላጎት እንደነበራቸው ነው ተያይዞ እየተዘገበ ሚገኘው። ለምን ኤሪክ ቴንሃግ በማንቸስተር ዩናይትድ አማካይ ክፍል ላይ ክሪስቲያን ኤሪክሰንን ለመተካት ሜሰን ማውንተን መረጠ የሚለውን ስንመለከት ማንቸስተር ዩናይትዶች ሮቺ ኤሪክ ቴንሃግ አማካይ ክፍልን ለማደስ እንግዲህ ከቸልሲ ሜሰን ማውንት ጋር በግል ስምምነት ላይ ደርሰዋል ማውንት በሚቀጥለው ድር ዘመን የዩናይትድ ተጫዋች ሊሆን ይችላል ክሪስቲያን ኤሪክሰን ባለፉት ጥቂት ወራት ውስጥ እንግዲህ ከአብዛኞቹ የማንቸስተር ዩናይትድ ተጫዋቾች በበለጠ ግልጋሎት ሰጥቷል ኤሪክሰን በጠሩ ወር ጉዳት አጋጥሞታል ይህም እንግዲህ እስከ ኤፕሪል ድረስ ከሜዳ እንዲርቅ አስገድዶት ነበር ነገር ግን ከጉዳት ሲመለስ ያሳየው የሜዳ ላይ እንቅስቃሴ በዝውውር መስኮቱ ላይ ዩናይትድ አዲስ ወጣት አማካይ ማስፈረም ቅድሜ የሚሰጡት ለምን እንደሆነ ነው በትክክል ያሳየው ምንም እንኳን የ31 አመቱ ተጫዋች ስኬታማ ፈራሚ ቢሆንም በቅርብ ጊዜ ግን የተዳከመ መስሎም ታይቷል ኤሪክሰን ለ90 ደቂቃ ያክል ተጭኖ መጫወት አይችልም በኤፍኤ ካፕ ፍጻሜ ጨዋታ ላይ የመጀመሪያ ተቀያሪ ተጫዋች መሆኑ ምንም አያስደንቅም። ኤሪክሰን 2023 ከገባ በኋላ በፕሪሚየር ሊጉ 13 ጨዋታዎችን ማድረግ የቻለ ሲሆን አንድ ጊዜ ብቻ ነበር ሙሉ 90 ደቂቃ መጫወት የቻለው እሱም በጥሩ ወር ከአርሰናል ጋር ነበር በሊጉ ባለፉት ስድስት ወራት ውስጥም በአራት አጋጣሚዎች ብቻ ነው ከ 8 ደቂቃ በላይ የተጫወተው በኤሪክሰን ጉዳይ ላይ ሊረዱት የሚችሉ የአካል ውስንነቶች በሚገነዘበው ኤሪክ ቴናግ በጥንቃቄ ነው ተጫዋቹን እየያዘ ያለው ይህ ሰው ከሁለት ዓመታት በፊት የልብ ህመም አጋጥሞት ነበር ከዛ በኋላ እግር ኳስን መጫወት ለመቀጠል ያለው እድል በተአምር ነበር ያስቀጠረው ኤሪክ ቴናግ ኤሪክሰንን በነፃ ዝውውር ለማስፈረም መወሰኑ አስደናቂ ነበር በዚህ ዓመት ባሳየው ብቃት ይህንን ፊርማ ማድነቅ ተገቢ ሲሆን ነገር ግን በ2023 ተውድድራ አመት ላይ ኤሪክሰን ጨዋታዎች ጀማሪ ለመሆን ብቁ እንደማይሆን ነው ግልጽ እየሆነ የመጣው ዩናይትዶች ከቸልሲው አማካይ ሜሰን ማውንት ጋርም በግሎል ስምምነት ላይ ደርሰዋል የኤሪክሰንን ሚና ይጫወታል ተብሎ ነው የሚጠበቀው ተጫዋች አንዳንድ ደጋፊዎች በማውንት ላይ ጥርጣሪ ያለባቸው ነገር ግን እሱም አብሮቸው ለሰራቸው አሰልጣኞች ቁልፍ ተጫዋች ነበር እናም አዲስ የተሾመው ማውሪዚዮ ፖቼቲኖ በስታንፈርድ ብሪጅ ቢዘው እንደሚመርጥ ተናግሯል ነገር ግን ተጫዋቹ ክለቡን መልቀቅ ነው ምርጫው የማውንት የመከላከል ስራ ጥሩ ነው ኤሪክ በአማካይ ክፍሉ ላይ ጉልበትን ይፈልጋል ይህንንም እንግዲህ ሜሰን ማውንት ይሰጣችኋል ተብሎ ተገምቷል የ4 ዓመቱ ኮኮብ ለቡድኑ ተለዋዋጭነትም ያመጣል የእሱን ቁጥሮች ከኤሪክሰን ጋር በፕሪምየር ሊጉ ማነጻጸር አስደሳች ነው ማውንት ከካሴሜሮ ና ብሩኖ ፈርናንዴስ ፍጹም ተጣማሪ ሊሆን ይችላልም ተብሎ ይተመናል እናም አስፈላጊ ሆኖ ሲገኝ ወደ መስመር አጥቂ አውጥቶ መጫወት ይችላሉ ማንቸስተር ዩናይትዶች እንዲሁም ደግሞ ብሩኖን እየተካ በአስር ቁጥር ሚና ላይ መጫወት የሚችል አይነት ተጫዋች እንደሆነ ነው በርካቶች የመሰከሩት የልቁን ማበረታቹ ነገር ባለፉት አመታት በእያንዳንዱ የቁጥር መለኪያዎች ላይ ሜሰን ማውንት ከኤሪክሰን የተሻለ ነገርን ማድረግ ችሏል ዩናይትዶች የኮብሃም ምሩቅ ፍላጎት ማሳየት ለዛ ትክክለኛ ምክንያት ነው ማውንቱ ለገብ የመሀል ሜዳ ተሰጦ ያለውና በቴክኒካልም ብቃት ለኤሪክ ቴናግ ወደ ትልቅ ደረጃ ሊያደርስ ይችላል ተብሎ ከሚገመቱ ተጫዋቾች መካከል አንደኛው እንደሆነ ነው የሚታመነው አሊያንድሮ ናቸው የማንቸስተር ዩናይትድ የቡድን አጋሩን አሮን ዋን ቢሳካን አውድሶታል ቢሳካ በተናጠል ለማለፍ በጣም ከባድ ነው አሮን ዋን ቢሳካ ምናልባትም በአንድ ለአንድ ግንኙነት ለመከላከል ለእኔ በአለም ላይ ምርጡ ሰው ነው እሱ በጣም ፈጣን ነው ስለሆነም አስቸጋሪ ይሆንብናል እሱ በጣም ስለታም ነው ሰዎች ምን ያክል ፈጣን እንደሆነ አይገነዘቡም ወደኋላ ሲሮጥ አይመለከቱም እግሮቹ ረጅም ናቸው በቀላሉ ኳስን ይወስድብሃል እሱ በጣም ፈጣን ነው ሲል ነው የተናገረው የካሰሜሮ እና የማርከ ስራሽፎርድ አስቴቶች የማንቸስተር ዩናይትድ በጣም አስፈላጊው ተጫዋችን ያረጋግጣሉ ብሩኖ ፈርናንዴዝ በማንቸስተር ዩናይትድ በሁሉም ውድድሮች 14 ጎሎችን እና 15 አሲስቶችን በማድረግ እንግዲህ የውድድር ዘመኑን አጠናቋል ሃሪ ማጓይር አሁንም የክለቡ ካፕቴን ነው ነገር ግን ፖርቱጋላዊው የዩናይትድ ቡድን እውነተኛ መሪ ተደርጎ መወሰዱ ግልጽ ነው ለዚህም ነው የዝውር ወቅት ላይ እንግዲህ ሃሪ ማጓይር ክለቡ ሊለቅ ሲሆን ፈርናንዴዝ ዋነኛ አንበል ለመሆን ግንባር ቀደም እጩ ተደርጎ ይወሰዳል ከአመት በፊት ብሩኖ ፈርናንዴዝ በኤሪክቴን ሀክሰር ለመጫወ የማይመች መስሎ ነበር ነገር ግን አሁን ላይ አስፈላጊ ሆኖ እንደቀጠለና አዳዲስ ነገሮችን ማሳየቱ ለችሎታው ምስክር ነው የ28 ዓመቱ አማካይ ለማንቸስተር ዩናይትድ ብዙ ጨዋታዎችን በማድረግ የቡድኑ ቁልፍ ተጫዋች መሆኑን አስመስክሯል ብሩኖ ለዚህ የዩናይትድ ቡድን ደጋፊ ሆኖ ቆይቷል ፈርናንዴዝ በዩናይትድ ማሊያ ምርጡን ጊዜ ማሳለፉ የማያከራክር ነው ተጫዋቹ በእያንዳንዳቸው ባለፉት ስድስት የውድድር ዘመናት በሁሉም መለኪያዎች ጥሩ ቁጥሮችን አስመዝግበዋል ብሩኖ ከዚህ በፊት ራስ ወዳድ ነው ቢባልም አሁን ላይ ግን በራስ ወዳድነቱ ነጻ ሆኗል በዛን ድሮ ዘመን በማንቸስተር ብዙ ጨዋታዎችን በመጫወት ከቀዳሚዎቹ ታርታም ይሳለፋል ስለ ስለማሃል ሜዳው ባልደረባው ሲናገር ከሱ ጋር መጫወት በጣም ደስ ይላል በጣም የሚረዳን እሱ የቡድን ሞተር ነው ሲል የሚናገራል ማርከስ ራይፎርድ ተመሳሳይ ስሜት እንደገለጸው እንግሊዛዊ የፊት መስመር ተጫዋች በክለቡ የውድድር ዘመን መገበረጃ ሽልማቶች ላይ ሲናገር ሁለት ሰዎች የመረጥኩኝ ይመስለኛል እንዲህ ማድረግ ይፈቀደልኝ እንደሆነ አላውቅም ለካሴሚሮና ለብሩኖ ፈርናንዴስ ድምጽ ሰጥቻለሁ ካሴሚሮ ወደኛ ከመጣ ጀምሮ አስደናቂ ስራን እንደሰራ ይሰማኛል እሱ ከፍ አድርጎናል ይህም እንደ ብሩኖ ና ኤሪክሰን የመሳሰሉ ተጫዋቾች አስደናቂ ውድድር ዘመንን እንዲያሳልፉ አድርጓቸዋል ስለ ፈርናንዴዝ ባህሪና ቁርጠኝነት ብዙ ይናገራል እናም በቡድን ውስጥ እጅጉን በጣም የተከበረ ሰው ነው በዩናይትድ ውስጥ ያሉ መሻሻሎችን ያጎላል እሱ እንደምንመካበት ለመግለጽ ፈልጋለው ሲል ነው ራሽፎርድ እየተናገረው ሪያል ማድሪድ ተጫዋቹን መለሰዋል ሪያል ማድሪድ በውሰት ሶስት ዓመታትን በኤስሲ ሚላን ቤት ያሳለፈው ተጫዋቻቸው ብራሂም ዲያዘን ወደ ኤል ሳንቲያጎ በርናቢው መመለሳቸው ነው ይፋ የሆነው ሞሮኮዊው የፊት መስመር ተጫዋች ብራሂም ዲያዝ ለሪያል ማድሪድ አዲስ የሶስት ዓመታት ኮንትራት እንደፈረመ ነው ይፋ የሆነው የ23 ዓመቱ ተጫዋች ብራሂም ዲያዝ በኤስሲ ሚላን ቤት በቆየባቸው ሶስት የውሰት ዓመታትም 91 ጨዋታዎችን አድርጎ 13 ግቦችን ማስቆጠር ችሏል ክለቡ የፊታችን ቅዳሜ ለብራሂም ዲያዝ የአቀባበል ስነስርዓት እንደሚያደርግ የገለጸ ሲሆን ከስነስርዓቱ በኋላም ብራሂም ዲያዝ ንግግር እንደሚያደርግ ነው ይፋ የሆነው ማሲሚሊያኖ አሌግሪ ወደ ሳውዲ አረቢያ ሊያቀረ ይችላል ጣሊያናዊው የዩቬንቱስ ዋና አሰልጣኝ ማሲሚሊያኖ አሌግሪ የሳውዲ አረቢያ ክለቦች ከሆኑት አልናሰር ና አልሂላል የዝውር ጥያቄ እንደቀረበለት ነው የተነገረው ይሁን እንጂ የጣሊያናዊው አሰልጣኝ ማሲሚሊያኖ አሌግሪ ወኪል አሰልጣኙ በዩቬንቱስ ቤት የመቆየት ፍላጎት እንዳላቸው አስታውቀዋል አሰልጣኝ ማሲሚሊያኖ አሌግሪ ከሳውዲ አረቢያ የቀረበላቸውን የአሰልጣኝነት ክፍያ በዩቬንቱስ ሲከፈላቸው ከነበረው በአራት እጠፍ የሚበልጥ እንደሆነ ነው የተነገረው የፈረንሳይ ኤፍኤ ፕሬዝደንት ሾሟል በፈረንሳይ እግር ኳስ ፌዴሬሽን ዛሬ ጠዋት ባደረገው ጠቅላላ ጉባኤ ፊሊፔ ዲያሎ እግር ኳስ ፌዴሬሽኑን እስከ 2024 ድረስ እንዲያስተዳደሩ ነው ፕሬዚደንት አድርጎ መሾሙን ይፋ ያደረገው የ59 አመቱ ፊሊፔ ዲያሎ የፈረንሳይ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ከሰጠው ድምጽ ውስጥም 92 በመቶ ያክሉን በማሸነፍ ነው በፕሬዝደንትነት መመረጣቸው የተገለጸው የቀድሞ ፕሬዚደንት ኖኢል ሊግሬንት ከኃላፊነት መነሳታቸው ተከትሎ ፊሊፔ ዲያሮ እስከ ዛሬ ድረስ እግር ኳስ ፌዴሬሽኑን በጊዜያዊ ኃላፊነት ሲመሩ መቆየታቸውም እናስታውሳለን ሌላኛው ከሳውዲ ጋር ስሙ እየተያዘ የሚገኘው ዣኦ ሞቲኒ የሆነው የሳውዲ አረቢያ ክለቦች ፖርቱጋላዊውን የወልቭስ የመሃል ሜዳ ተጫዋች ዣው ሞቲኒሆን የማስፈረም ፍላጎት ነው የተገለጸው ክለቦቹ ፖርቱጋላዊውን የመሃል ሜዳ ተጫዋች ዣው ሆን በዚህ ክረምት በነፃ ዝውር ለማስፈረም ንግግር በማድረግ ላይ እንደሚገኙ ነው የተዘገበው ተጫዋቹ ወደ ሌሎች ክለቦችም የማምራት እድሎች እንዳሉት የተገለጸ ሲሆን በሚቀጥሉት ቀናትም እስከ ቀጣይ ድረስ ማረፊያውን ከውሳኔ ደርሳል ተብሎም ይናገራል ሊዮኔል ስካሎኒ የአመቱ ምርጥ አሰልጣኝ ተብለዋል የአርጀንቲና ብሔራዊ ቡድን ዋና አሰልጣኝ የሆነው ሊዮኔል ስካሎኒ የዩራጓይ ኤልፓስ ጋዜጣ የ20022 የደቡብ አሜሪካ የአመቱ ምርጥ አሰልጣኝ በመሆን ነው በአብላጫ ድምጽ መመረጥ የቻለው የአርጀንቲና ብሔራዊ ቡድን ይዘው የዓለም ዋንጫን ማሸነፍ የቻሉት አሰልጣኝ ሊዮኔል ስካሎኒ ከስፖርት ጋዜጠኞች ከተሰጠው 218 ድምጽ 107 ነው ማሸነፋቸው የተነገረው ፕሪሚየር ሊጉ ምርጥ አሰር ፈራሚዎች ከ2022-23 በኋላ ሜል ስፖርት ወደ ኋላ በመመልከት የፕሪሚየር ሊጉ አሰር ፈራሚዎችን ደረጃ አስቀምጧል አስረኛ ደረጃ ላይ የተቀመጠው ቤንሚ ነው ምናልባትም በዝርዝር ውስጥ የማይታወቀው ስም ሊሆን ይችላል ነገር ግን ባለፈው ክረምት ለረጅም ጊዜ ያገለገለው የበርንሌ ተከላካይ ቤንሚ በርንሌ መውረዱን ተከትሎ በብሬንፎርድ አስደናቂ ተስፋ ነበር ተጫዋቹ ወደ ብሬንፎርድ ሲያመራ ባለው ችሎታ ላይ ስጋቶች ነበሩ ነገር ግን የ3ት አመቱ ተጫዋች ሁሉንም ተጠራጣሪዎቹን ሌሎቹንም ጸጥ አድርጓል በኒሚ ከ38 ቱ የሌግ ጨዋታዎች 37ቱን ጨዋታ ጀማሪ በመሆን ለቶማስ ፍራንክ ወሳኝ ነበር በጥቅምት ወርም በአስተም ቪላ ንቦቹ 4 ለ0 ሽንፈት ባደረባቸው ብቸኛ ግጥሚያ ነበር ያልተሰለፈው በክለቡ ዘጠነኛ ደረጃ ማጠናቀቅም ችለዋል ተጽዕኖ ደግሞ የቤንሚ የአመቱ ምርጥ ተጫዋች ሽልማትን ሀያ ካስቆጠረው ኢቫን ቶኒ በልጦ መውሰድ እንዲችልም አድርጎታል ዘጠነኛ ደረጃ ላይ የተቀመጠው ሞርጋን ጊብስ ዋይት ነው ኖቲንግሃም ፎረስት የወልብሱን አማካይ ሞርጋን ጊብስ ዋይትም በ 425 ሚሊዮን ፓውንድ በማስፈረም የዝውር ሪከርዳቸውን ሰብረው ነበር በክረምቱ ላይ ከታዩ ትልቅ ዝውሮች አንዱ ነው ለዚህም ተስፋ ሰጪ ወጣት ተጫዋች ነበር ስቲቭ ኩፐር ከተጫዋቹ ምን እንደሚያገኝ ያውቅ ነበር ከጊብሰን ዋይተም በእንግሊዝ ከ17 ዓመት በታች የዓለም ዋንጫ በማሸነፍና ከስዋን ሲምስ ሳለም በውሰት አስፈረመውታል የ23 ዓመቱ ወጣት የፕሪምየር ሊግ ቦታዎችን ከሌላ ዓመት ሲያረጋግጡ አምስት ጎሎችንና ስምንት ኳሶችን አመሸቶ በማቀበል ለፎረስቶች ወሳኝ ተጫዋች ነበር ይህም ከታዮ አይዋኒ ጋርም እንግዲህ በውድድር ዘመኑ መጨረሻ ላይ አዲስ አጋርነትን መፍጠር እንደቻለም እናስታውሳለን ስምንተኛ ደረጃ ላይ የተቀመጠው አሌክዛንደር አይዛክ ነው በዚህ ምርጥ አስር ውስጥ ሊካተቱ የሚችሉ በርካታ የኒውካስል ተጫዋቾች አሉ ነገር ግን አዲሱ ቁጥራንድ ኒክ ፖፕ 12 ሚሊዮን ፓውንድ ብቻ ወጪ ማድረጋቸውና በዚህ ግዜ 14 የፕሪሚየር ሊግ ጨዋታዎች ላይ ግባ ለማስተናገዱ ተቃሚው እንዲሆን ያደርገዋል ነገር ግን አሌክዛንደር አይዛክ ከኒክ ፖፕ የተሻለ ቦታ ይሰጠባል ስዊድናዊ ዋጥቂ ባለፈው ክረምት በ63 ሚሊየን ፓውንድ ሲደርስ የኒውካስል ሪከርድ ፈራሚ የመሆኑ ጫና መቋቋም ነበረበት እናም በመጀመሪያዎቹ ሶስት ጨዋታዎች ሁለት ግቦችን ካስቆጠረ በኋላ በደረሰበት ከባድ ጡንቻ ጉዳት እስከ ጠርወር ድረስ ከሜዳ እንዲርቅ አስገድዶታል ሆኖም አሌክዛንደር አይዛክ ወደ ሙሉ ብቃቱ ከተመለሰ በኋላ ወደ ኋላም አላለም በ1 በአስራራት ጨዋታዎች አስር ጎሎችን ማስቆጠር ሲችል ማክፓይሶቹ ከ 2 ዓመታት በኋላ ለመጀመሪያ ጊዜ ለቻምፒንስ ሊግ ሲበቁ ወሳኙ ሰው ነበር ብዙ ወሳኝ ጊዜያትን በኒውካስል አሳልፈዋል በፉልሃምና በኖቲንግሃም ፎረስት ላይም ወሳኝ አሸናፊነትን ያረጋገጡ ግቦችን አስቆጥቧል። አሌክዛንደር አይዛክ ከፊት ከዊልሰን ጋር እንግዲህ በጦር ሁኔታ ተጣምሮ ነበር ብዙውን ጊዜ ደግሞ ወደ ግራ ክንፍ እንዲወጣ ይደረግ ነበር ይህም ኒውካስል ዩናይትድ አስፈሪውን በሊጉ ውስጥ ካሉ ምርጦች አንዱ አድርጎታል ሰባተኛ ደረጃ ላይ የተቀመጠው ዣኦ ፓሊኒሃ ነው ልምድ ያለ ፖርቱጋላዊው አማካይ ከሀገር ውጪ ብዙም የማይታወቅ ነበር ፉልሃሞች በ20 ሚሊዮን ፓውንድ የዣኦ ፓሊኒሃን ዝውውር ጨርሰው ነበር ተጫዋቹ ወደ ሊጉ ላደጉት ፉላሃሞች በዚያው ውድድር ዘመን ወደ አዲስ ደረጃ ከፍ እንዲሉ አድርጓቸዋል በቅርብ ዓመታት ውስጥም በፕሪሚየር ሊግ ና በቻምፒየንሺፕም እየተመላለሰ ለተጫወተው ቡድን በሊጉ እንዲቆይ ዋነኛው ሰው ነበር የ27 ዓመቱ አማካይ እንደ ዊሊያን አንድሪያስ ፔሬራ ና በርናርድ ሌኖ ጋር በመሆን በክረምቱ ወደ ክራቨን ኮቴጅ የደረሰ ሲሆን ቡድኑ 1 ደረጃ ደረጃን እንዲዝም እጅጉን ከፍ ያለውን ሚና መጫወት እየቻለ ተጫዋች ሆኗል አማካዩ በዚህ ክረምት ከበርካታ የአውሮፓ ታላላ ክለቦች ጋርም ስርሙ መገናኘቱ ያስደንቅም ከሃሪሰን ሪድ ጋርም እንግዲህ በአማካይ ሜዳ ላይ ጠንካራ ጋርነትን ፈጥረዋል ፉልሃም በዚህ ክረምት የመሃል አማካያቸውን ለማጣት ከተገደዱ ብዙ ትርፍ እንደሚያገኙበትም ነው የተማመኑት ስድስተኛ ደረጃ ላይ የተቀመጠው ፔርቪስ ኢስቱፒናን ነው ያለፈው የውድድር ዘመን የአመቱ ምርት ተጫዋች ማርኮ ኮሬላ በ62 ሚሊዮን ፓውንድ ወደ ቸልሲ ሲሄድ ለብራይተን ስጋት ነበር ነገር ግን በቶሎ ነበር ብራይተኖች 14.9 ሚሊየን ፓውንድ ብቻ ተተኪውን ስቲውፒናንን ያመጡት አራት ዓመታትን በዋትፎርድ ያሳለፈው ኢኳዶራዊ በጥቅም ወር በመጨረሻው ላይ እንግዲህ የውድድር ዘመኑ መካከል ለሮቤርቶ ዲዘርቢ ቡድን በተከታታይ 26 ጨዋታዎችን ጀምሯል። በአጠቃላይ ኢስቱፒናን አንድ ግብ ሲያስቆጥር ስድስት ደግሞ ለጎሊዮን ኳሶችን አመሻይቱ አቀብሏል በሊጉም ከሚገኙ ምርጥ የግራ መስመር ተጫዋቾች ከቀዳሚዎቹ ተርታ ይሰለፋል ብራይተኖች በዚህ ክረምት ወደ ገበያው ካወጡት ብዙ ገንዘብ እንደሚያገኙበትም ተማምነዋል አምስተኛ ደረጃ ላይ የተቀመጠው የማንቸስተር ዩናይትዱ ሊሳንድሮ ማርቲኔዝ ነው ሊሳንድሮ ማርቲኔዝ በሜዳው ላይ አስደናቂ ብቃት ማሳየቱ ብቻ ሳይሆን ከውድድር ዘመኑ ጅማሩ አንስቶም የደረሰበት ከፍተኛ ትችትን ተቋቁሞ እዚህ በመድረሱ ትልቅ ክብር ይገባዋል ጄሚ ካራገር የአምስት ፊት እና ናይን ኢንች የሚረዝመው ተከላካይ ለመተቸት ቀዳሚው ሰው ነበር በነሐሴ ወር መጀመሪያ ላይ ፊርማው ቀድሞ የተሳሳተ ይመስል ብሎ ነበር ቁመቱ ችግር እንደሚሆን ተናግሮ ነበር አርጀንቲናዊው ከዚያ በኋላ ግን በፍጥነት ብቃቱን በማሳየት በዚህ ውድድር ዘመን ከራፋኤል ቫራን ጋር ጠንካራ ጋርነትን ፈጥረዋል ዩናይትዶች የካራባው ዋንጫን ሲያነሱም ከብሔራዊ ቡድን ጋር የዓለም ዋንጫን ሲያነሱ ምርጥ ብቃቱን አሳይቶ ነበር ኳስ ላይ እንግዲህ የመጫውት ችሎታው የኤሪክ ቴንሃግ ቡድንን ቀይሮታል ነው ተባለው አራተኛ ደረጃ ላይ ተቀመጠው ማኑኤል አካንጂ ነው ማንቸስተር ሲቲ ባለፈው ክረምት ከቦሪሲያ ዶርትሙንድ ካስፈረማቸው ተጫዋቾች መካከል አንደኛው ነው ከሌሎች ተጫዋቾች በበለጠ ትኩረትን ፈጥሯል ማለት ይቻላል ተገቢም ነው ነገር ግን ማኑኤል አካንጂ ረካሽ በሆነ 15 ሚሊዮን ፓውንድ ነበር ሲቲ ነው ተቀላቀለው ስዊዘርላንድ ተከላካይ በፔፕ ጋርዲዮላ ቡርኑስተም ወሳኝ ሰው ሆኗል እናም ሁሉንም የስፔናዊው አሰልጣኝ ፍላጎት በማሟላት በዚህ ውድድር ዘመን ምርጥ ሆኖ ማሳለፍ ችሏል። ለዚህም ትልቅ ምስጋና ይገባዋል የአይመሪክ ላፖርት ቦታን መውሰድ ችሎ ነበር ከቅርብ ሳምንታት ወዲህ በግራ በኩል ያለው ናታን አኬን ጨምሮ ቦታቸው ላይ በምቾት ሲጫወቱ ተመልክተናል አካንጂ ሲቲዎች እንግዲህ በውድድራመቱ ሁለተኛ አጋማሽ ላይ ባሳዩት አስደናቂ ጉዞ ዋነኛው ሰው ነው ሶስተኛ ደረጃ ላይ የተቀመጠው ካሴሜሮ ነው ብራዚላዊው ከሪያል ማድሪድ በ7 ሚሊዮን ፓውንድ የደረሰው ዩናይትድ ለአመታት ሲቸገርበት የነበረው ቦታ ላይ በካሴሜሮ አስተካክሏል ቡድኑ እንግዲህ በአማካይ ስፍራ ላይ ጠንካራ ሆኖ መገኘት ዋነኛው ሰው ካሴሜሮ ሲሆን ይህም እንግዲህ በሜዳው ላይ ሌሎች ተጫዋቾች ጥሩ ብቃት እንዲያሳዩ ማስችሏቸዋል የኤሪክ ቴንሃክ ቡድን በውድድር ዘመኑ ሲጀመር በብራይተን ና በብሬንትፎርድ ሁለት አስከፊ ሽንፈቶችን ካስተናገደ በኋላ ነበር ወደ ማንቸስተር ዩናይትድ የመጣው ካሴሜሮ ከዚህ ቀደም ለጥቃት ተጋላጭ በሆነው የመሐል ሜዳ ክፍል ላይ ኃይልን እና የመከላከል ችሎታን ጨምሯል እናም እንግዲህ በሁሉም ውድድሮች ሰባት ጎሎችን ማስቆጠር ችሏል ከሎስ ብላንኮቹ ጋርም ባሳለፈው ቆይታ አምስት የቻምፒንስ ሊግ ዋንጫዎችን በማግኘቱና በቡድን ውስጥም የአሸናፊነት መንፈስ በማምጣት የካራባው ካፕ አሸናፊ ነው ወሳኝ ሚናም ነበረው የማህል ሜዳ ተጫዋቹ በሲዝን ውስጥ ሰባት የሊግ ጨዋታዎችን በእገዳ ምክንያት ያመለጠው ሲሆን ቡርኑ ምን ያክል እንደረዳውም ግልጽ ነው ሁለተኛ ደረጃ ላይ ተቀመጠው አሌክዛንደር ዚንቼንኮ ነው አርሰናል በውድድር ዘመኑ መገባደጃ ላይ ከደረሰበት የዋንጫ ውድቀት አንጻር ያስመዘገባቸውን ድሎች ለመጽሐፍ ቀላል ነው ነገር ግን የተለወጡበት መንገድና አንዳንድ ጊዜ የተጫወቱበት የእግር ኳስ ጥራት ችላል ሊባል አይችልም ለዚህም ወሳኝ ሰው የነበረው ደግሞ የቅድሞ ሲቲ ተከላካይ ኦሌግዛንደር ዚንቼንኮ ሲሆን መድፈኞቹ በየሳምንቱ በዚንቼንኮ ስር የተሻሉ ነበሩ ዚንቼንኮ በሚካኤል አርቴታ ቡድን ውስጡም በመሃል ሜዳ ና በግራ መስመር ሚና ላይ በመወጣት ቡድኑ እየበላይ እንዲሆን አድርጎታል ተጫዋቹ በመድፈኞቹ ቤት ትልልቅ ጨዋታዎችን እንዲያሸንፉ ረድቷቸዋል ብዙ ቅብብሎችንም አድርጓል እናም ብዙ ጨዋታዎችን አሸንፏል ልክ እንደ ካሴሜሮ በቀድሞ ክለቡ ዋንጫ የማሸነፍ ልምዱ ለቡድን አጋሮቹ አዲስ አስተሳሰብ እንዲመጣ አረድቷል እናም ምንም እንኳን ሁሉም ነገር በመጨረሻው ተስፋ አስቆራጭ ቢሆንም የ26 ዓመቱ ተጫዋች ግን በአርሰናል ምርጥ የውድድር ዘመንን አሳልፏል ማለት ይቻላል አንደኛ ደረጃ ላይ የተቀመጠው ኤርሊንግ ሀላንድ ነው በዚህ ሲዝን ፕሪምየር ሊጉ ላይ ያሳደረው ተጽዕኖ ትልቅ ነው ለረጅም ዓመታት የቆየና የሊጉንና የክለቡን የግል አስቆጣሪነትም ሪከርድ መስበር ችሏል ኖርዌያዊው በየ77 ደቂቃው ጎል ሲያስቆጠር በአጠቃላይ በ35 ጨዋታዎች 36 ጎሎችን አስቆጥሯል በዚህ ሲዘን ስድስት አትሪኮችን የሰራ ሲሆን አራቱን በፕሪሚየር ሊግ ነው አስገራሚው ነገር ሃላንድ 22 አመቱ መሆኑ ነው እናም ከዶርትሙንድ የወጣበት ዋጋ ደግሞ 51 ሚሊዮን ፓውንድ መሆኑ ነው ሲቲዎች እንግዲህ በቀጣይ አመታት እጅጉን የሚጠቀሙበት ተጫዋች እንደሚሆን ነው የሚገመተው ሜል ስፖርት ነው እንግዲህ የአመቱን አስር ምርጥ ፈራሚዎች ዝርዝር ይፋ ያደረገው አሁን ደግሞ አጠራ ያሉ መረጃዎችን እናጋራችሁ ሮማዎች በዚህ ክረምት ከኮንትራት ነጻ የሚሆነውን ተከላካይ ኢቫን ንዲካ ለማስፈረም መቃረባቸውን ሪፖርቶች ዘግበዋል ፈረንሳዊው ተከላካይ በሮም የአምስት አመታት ውልም ሊፈራረም ነው የአርጀንቲናው ክለብ ቦካ ጁኒየርስ የቀድሞ የኤቨርተን እና የሪያል ማድሪድ አማካይ የሆነውን ጄምስ ሮድሪጌዝን ለማስፈረም እየፈለጉ ይገኛሉ ሲል ነው የዘገበው ሮድሪጌዝ በኦሎምፒያኮስ ያለው ወልካ በቃ በኋላ ከሚያዚያ ወር ጀምሮ ያለ ክለብ ነው የቆየው ክሪስቲያን ፖሊሲክ በዚህ ክረምት ቸልሲ ሊለቅ ይችላል ዘገባዎች እንደሚሉት ከሆነ ሰሜዎቹ ትክክለኛ ጥያቄን ካገኘው ፖሊሲክን ይለቁታል ተብሎ ነው የሚጠበቀው ሲምላኖች ደግሞ ለማስፈረም ተመራጮቹ ናቸው አልቫሮ ሞራታ በአትሌቲኮ ማድሪድ የሚያቆየውን አዲስ ኮንትራት ፈርሟል። ማርካ እንዳለው ከሆነ ስፔናዊው በዋንዳ ሜትሮፖሊታኖ የሚያቆየውን አዲስ የሶስት ዓመታት ኮንትራት ነው የፈረመው ኮነር ጋላገር ቸልሲን ሊለቀ ነው ፉትቦል ለንደን እንዳስነብበው ከሆነ ኮነር ጋላጋር በዚህ ክረምት ቸልሲን ይለቃል የሚል ግምት አለ እንግሊዛዊውን አማካይ ለማስፈረም ኒውካስል ዩናይትድ አስተን ቪላ ና ዩናይትድ ዝግጁ ናቸው ነገር ግን የመጨረሻ ውሳኔ የቸልሲ ሲሆን ኮነር ጋላገር በዚህ ክረምት እንግዲህ ቸልሲን የሚለቁ ተጫዋቾች አንዱ መሆኑ ነው እድሉ የሰፋው የፈረንሳይ ቡድን ኒስ ኒኮላስ ፔፔን በዚህ ክረምት ወደ አርሰናል እንደሚመልስ አረጋግጧል ፔፔ የውድድር ዘመኑን በደቡብ ፈረንሳይ ውሰት ያሳለፈ ሲሆን በአጠቃላይ 28 ጨዋታዎችን አድርጎ 8 ጎሎችን አስቆጥሮ አንድ አሲስት አድርጎላቸዋል ፔፔ በፈረንሳይ ብዙም ማስደነቅ አልቻለም የ28 ዓመቱ ኒኮላስ ፔፔ በአርሰናል ኮንትራቱ ሊጠናቀቅ አንድ ዓመት ብቻ ቀርቶታል የመድፈኞቹ በክረምት የዝውር መስኮት ገዢ እንዲያፈላልጉ ጫና ውስጥም ገብተዋል ወይም በ ሁለት ወራት ጊዜ ውስጥም በነፃ ሊያመጡት ይችላሉ ኤቨርተኖች ለአንበላቸው ሲመስ ኮልመን ለአማካዩ ቶም ዴቪስ እና ለግብ ጠባቂያቸው አንዲ ሎኔርጋ አዲስ ኮንትራት ማቅረባቸው ታውቋል ነገር ግን ተከላካዩ የሪ ሚና አንድሬስ ታውዘንድ ግብጠባቂው አዲስ ውልም የቀረበለት ጥያቄ ውድቅ ካደረገ በኋላ ከአስሚር ቤጎቭች ጋር ኮንትራታቸውን በዚህ ወር መጨረሻ ላይ እንግዲህ ሲጠናቀቅ ጉዲሰን ፓርክን ይለቃሉ ባላፋው ወሬ ቨርተኖች አማካዩን አብዱላሂ ዶኮሬን እስከ ኮንትራቱ እንግዲህ እስከ ሰኔ 2024 አራዝሞለት እንደነበር እናስታውሳለን አርሰናሎች በይፋ ለዌስት ዩናይትድ ዴክላን ራይስን ለማስፈረም 90 ሚሊዮን ፓውንድ ጥያቄ ላይ ያቀርቡ ነው ሜል ስፖርት እንዳስነበበው ከሆነ አርሰናል እንግሊዛዊውን ኮኮብ ለማስፋረ መዘጋጀቱን ገልጸዋል በቀጣይ ሳምንታትም አርሰናሉ ቺፋዊ ጥያቄ ለዌስታም እንደሚያቀርቡ ነው የተናገረው ዌስታም ዩናይትዶችና ፊዮረንቲና በአውሮፓ እግር ኳስ ማህበር ክስ ተመስርቶባቸዋል ሁለቱ ክለቦች በዩሮፓ ኮንፈረንስ ሊግ ፍጻሜ ባሳለፍ ነው ረቡ በቼኳ ፕራግ ከተማ ባደረጉት ጨዋታ ነው ደጋፊዎቻቸው ቁሳዊ ነገሮችን ወደ ተጫዋቾችና ሜዲያ ላይ መወርወራቸውን ተከትሎ ክስ የተመሰረተባቸው የፊዮረንቲናው አምበል ክሪስቲያኖ ቢራጊ በመጀመሪያው አጋማሽ የጨዋታ ክፍለ ጊዜ መጠናቀቂ አካባቢ ጭንቅላቱ ላይ በተወረወረ ቁስ ተመቶ መድማቱ የሚታወስ ነው መዶሻዎቹ ጨዋታውን ሁለት ለአንድ በመርታት ከፈረንጆቹ 1980 በኋላ ለመጀመሪያ ጊዜ ዋንጫ ማንሳት መቻላቸውን ማረጋገጣቸውን እናስታውሳለን ዣቪ ሄርናንዴዝ ይናገራል ለተጫዋቾች ዳግመኛ በዩሮፓ ሊግ መጫወት እንደማንችል ነግሯቸዋል ይቅርታ ገነ ባርሴሎና በዩሮፓ ሊግ የሚጫወት አይነት ቡድን አይደለም ያ ተጫዋቾቹን ወይም ደጋፊዎቹን አያነሳሳም ቻምፒየንስ ሊግ መጫወት አለብን እናም ደግሞ እሱን ለማሸነፍ መፈለግ አለብን ሲል የተናገረው አንቶኒ ሩዲገር ሲናገር ካይ ሃቨርትስ ወደ ሪያል ማድሪድ ሊያመራ እንደሚችል ተገልጿል አንድ ክለብ ውስጥ እንደገና ከሱ ጋር በጫወት ደስተኛ ሆናለው ዝውውሮችን በተመለከተ ግን በክለብ ውስጥ ምንም አይነት አስቴት የለኝም ቦሪሲያ ዶርትሙንድ ኢቫን ፍሬስኔዳን ለማስፈረም ከጫፍ ደርሰዋል በጥር ዝውር መስኮት ከፍተኛ ግምት የተሰጠው ፉልባክም ወደ አርሰናል መዘዋወር ጋር ተያይዘውም የነበረ ቢሆንም አሁን ላይ ግን የቡንደስሊጋውን ክለብ ለመቀላቀል መዘጋጀቱ ነው ከጀርመን የወጡ ዘገባዎችም ያመለክቱት ማቴዎ ኮቫቺች ማንቸስተር ሲቲን ለመቀላቀለ ተስማምቷል እንደ ዘገባው ከሆነ ክሮዌሽያዊው አማካይ በቸልሲ አይቀጥልም አሁን ላይ ከሲቲ ጋር በግሉን ላይ መስማማቱና በቀጣይ ቀናት ደግሞ የሲቲ ንብረት መሆኑ ይረጋገጣል ቸልሲዎች አማካዩን ለመሸጥም ዝግጁ ናቸው በተጫዋቹ መንገድ ላይ መቆምን አይፈልጉም ራስመስ ሆጅሉንድ ወደ ማንቸስተር ዩናይትድ መቀላቀል ይፈልጋል ዩናይትዶች በክረምቶ የዝውር መስኮትም ዝርዝራቸው ውስጥ የሚገኘውን አጥቂ ራሱን ለዝውሩ ዝግጁ አድርጓል ነገር ግን ዩናይትዶች አታላንታዎች ከተጫዋቹ የሚፈልጉትን ዋጋ እንዲቀንሱ ይፈልጋሉ ኤሪክ ቴናክ ሆጅ ሉንደን እንደ ሁለተኛ ጥቂ አድርጎ ነው ማስፈረም የሚፈልገው አርሰናል ጆርጂኒዮን የመሸጥ ክፍት ናቸው ለጣሊያናዊ አማካይ የሚመጡ ጥያቄዎችን ለመስማት ፈቃደኛ መሆናቸውን ፉትቦል ለንደን ያስነበበ ሲሆን የቀድሞ ቸልሲና የናፖሊ ያለቃ ማውሪዚዮ ሳሪ ደግሞ በድጋሚ ጆርጂኒዮን ለማስፈረም ዝግጁ ናቸው ለጋዜጣ ዴሎ ስፖርት እንደዘገበው ከሆነ አርሰናሎች በጥሩ አር ለሱ ከመጡት 12 ሚሊዮን ፓውንድ አብዛኛውን መልሶ ለማግኘት ተስፋ አደርጋለሁ ዌስታም ዩናይትዶች ዩናይትድ ሮች የሌስተር ሲቲን የክም መስመር ተጫዋች አርቬ ባርንስን ለማስፈረም ቀዳሚ ተመራጭ ናቸው ባርንስ ቀበሮቹ ከሊጉ ከወረዱ በኋላ በኪንግ ፓወር መልቀቅ ከሚችሉ ተጫዋቾች መካከል አንደኛው ነው ቴሌግራፍ እንደዘገበው ከሆነ ዌስታሞች ተፈላጊውን ኮኮብም ለማግኘት ውድድሩን እየመሩት ነው ኒውካስል ዩናይትድ የሊድሱን አንበል ታይለር አዳምስን ለማስፈረም የዝውውር ጥያቄ ሊያቀርቡ ነው ሊድስ ዩናይትድ ከሊጉ መውረዱን ተከትሎ አማካዩን ሊድስን ይለቃል ቴሌግራፍ እንደዘገበው ከሆነ ሊድስ ዩናይትድ አማካዩን ለመልቀቅ ዝግጁ ነው ኒውካስሎች ከአዳምስ በተጨማሪ የባየር ሙሳ ዲያቢን እንዲሁም ዛምተኑንም ካይል ወከር ፒተርስንና ሮሚዮ ላቪያንም እየተመለከቷቸው ነው ባየር ሚኒክ የፊዮረንቲናውን አማካይ ሶፊያን አምራባትን በክረምቱ ለማስፈረም የሚደረገውን ፍክክር ተቀላቅሏል እንደ ዘገባዎች ከሆነ ባየር አምራባትን የመሃል ሜዳ ከፍተኛ ኢላም ገብታል ማንቸስተር ዩናይትድ እና ባርሴሎና ሁለቱም ሞሮኮዊን አማካይ ማስፈረም ይፈልጋሉ ቶትንሃሞች የዲያን ኩሊሴቪስኪን ውል ቋሚ እንደሚያደርጉ ተሰምቷል የቶትንሃም ደጋፊዎች የ20234 ማሊያዎች ጀርባ ላይ የዲያንኩሊሴቭስኪ ስም ያለበትን ማሊያ መጠቀም እንደሚችሉ ነው የታወቀው ምንም እንኳን ስዊድናዊ በቋሚ ወለመቀላቀሉ እስካሁን ባይረጋገጥም ዴይሊ ኤክስፕረስ እንደዘገበው ከሆነ ግን የክም ተጫዋቹ መሸጫ 35 ሚሊዮን ዩሮ ነው ይህንንም ቶተናሞች ለዩቬንቱስ ለመክፈል ፍቃደኛ ናቸው የኩሊሴቭስኪ ቆይታ ነው ኢንተር ሚላኖች ቸልሲ ለግብ ጠባቂያቸው አንድሬ ኦናና ያቀረበውን ጥያቄ ውድቅ ማድረጉን ነው ከቱቶ መርካቶ ወብ የተነበበው ጥያቄ ውድቅ ቢደረግም ሁለቱ ቡድኖች እንግዲህ በዚህ ሳምንት መጨረሻ ትላንትና ከተደረገው ከቻምፒየንስ ሊግ ፍጻሜ ጨዋታ በኋላ ድርድራቸውን ይቀጥላሉ። ኤሲ ሚላኖች በልጃማዊ ዩናት ቄ ቻርለስ ዴክስላሬን ለመሸጥም ተዘጋጅተዋል ሲል ካልቾ መርካቶ አስነብቧል። የሁለት አመቱ ተጫዋች ባለፈው ክረምት ከክለብ ብሩጅ ሚላንን ቢቀላቀልም ምርጥ ብቃቱን ማሳየት ተስኖት በሁሉም ምርዶች ባደረጋቸው አርባ ጨዋታዎች አንድ አሲስት ብቻ አስመዝግቧል። ሮሳኔሪዎቹ ለመሸጥ እየፈለጉ ነው። ከተጫዋቹ ዝውውር እስከ 30 ሚሊዮን ዩሮ እንደሚያገኙ ነው ተስፋ ያደረጉት። የባርሴሎና አሰልጣኝ ዣቪ በአዲስ ኮንትራት ጉዳይ ንግግሮችን እያደረገ ነው ደሞዙም በአመት የተጣራ 12 ሚሊዮን ዩሮ እንዲሆን መጠየቁ ታውቋል ካዴና ሰር እንደዘገበው ከሆነ ዣቪ ለሱና ለምክትሎቹ ከሚቀጥለው የውድድር ዘመን ባለፈም በካምፕኑ እንዲቆዩ 30 ሚሊዮን ዩሮ ይፈልጋል ሊቨርፑል እና ኒውካስል የዩቬንቱስን ኮኮ ፌድሪኮ ኪያዛን በክረምቱ ለማስፈረም ፍላጎት አላቸውም ወገኖቹ መካከልም መሆናቸው ነው እየተዘገበ የሚገኘው የክንፍ አጥቂው በዩቬንቱስ ደስተኛ እንዳልሆነና ወደ ሌላ ክለብም ለመዘዋወር ፍላጎት ነው የተነገረው ዩቬንቱሶች ይህንን ጣሊያናዊ ለሽያጭ ካቀረቡትም ከዝውውር እስከ 40 ሚሊዮን ዩሮ ይፈልጋሉ ማንቸስተር ዩናይትዶች ዲየጎ ኮስታን ለማስፈረም ያቀረቡትን ጥያቄ በማጠናቀቅ ላይ ይገኛሉም የጥያቄውን የመጨረሻ ዝርዝር በማዘጋጀት ላይ መሆናቸውም ዘገባዎች አመልክተዋል ዩናይትዶች ከዳቪደህያ ጋር ለመፎካከር ግብ ጠባቂ ለማስፈረም የፈለጉ ሲሆን ምርጫቸውም ደግሞ የፖርቱጋሉን ግብ ጠባቂ ዲጎ ኮስታን ማድረጋቸው ነው የተነገረ የሚገኘውም ዲን ሄንደርሰን በዚህ ክለቡን ይለቃል ኮስታ ግን በፖርቱጋል መቆየት እንደሚፈልግ በኤሪክ ቴናግን ነው የተዘገበው ኢልካይ ጉንድዋን በሚቀጥለው ሳምንት ባርሴሎና ሊቀላቀል እንደሚችል ነው እየተዘገበ ያለው የማንቸስተር ሲቲ አምበል በክለቡ ያለው ኮንትራት የተጠናቀቀ ሲሆን የቻምፒየንስ ሊግ ፍጻሜን ተከትሎ ወደ ሌላ ክለብ እንደሚያመራ በስፋት እየተነገረ ነው ፔፕ ጋርዲዮላ ተጫዋቹ እንዲቆይ ቢፈልግም የተጫዋቹ ዝውር ግን በዚህ ሁለት ሳምንታት ውስጥ ወደ ባርሴሎና ይሆናል ሰርጆ ቡስኩዌትስ ባርሴሎናን ለቋን ነገር ግን አማካዩ አሁንም በአዲሱ ክለብ ላይ መውሰን አልቻለም ውሳኔው ግን በቅርቡ ያሳውቃል ከቀድሞ የቡድን አጋሩ ሊዮኔል ሜሲ ጋር በኢንተር ሚያሚ ይቀላቀላል ወይም ወደ ሳውዲ አረቢያ አምርቶ ከክሪስቲያኖ ሮናልዶ ጋር ስር ይጫወታል የሚለው ትልቁ ጥያቄ ነው የሳውዲው አልኪላልም ጥያቄ አቀርቦለታል ዘ አትሌቲክ እንዳስነበበው ከሆነ ማንቸስተር ነትሮች ራንዳል ለማስፈረም ከአይንትራክ ፍራንክፈርት ጋር እየተነጋገሩ እንደሆነ ነው የተዘገበው የቡንደስሊጋው ክለብ ከተጫዋቹ ዝውር 7 ሚሊየን ፓውንድ ይፈልጋል ተብሏል ኮሎ አኒ ባለፈው የወረደ ዘመን በጀርመን 23 ጎሎችን ከመረብ ጋር በማሳረፍ 23 ደግሞ አሲስት አድርጓል ሆኖም ዩናይትዶች መጀመሪያ ላይ ዋነኛ ኢላማቸው ባልነበረው የፊት አጥቂ ላይ ትልቅ ወጪ ለማድረግ ተዘጋጅተዋል የሚለው ነገር ጥርጣሬ ያለ ሃሪኬን የኤሪክ ቴናክ ተመራጭ ነበር ነገር ግን ቶተናም ለዩናይትድ የመሸጥ ምንም አይነት ፍላጎት የላቸውም በተጨማሪም የአትላንታው ራስመስ ሆጅሉንድ ና የቤኔፊካው ጎንካሎ አማራጮች ናቸው ቸልሲዎች ለቫልቬርዴ 110 ሚሊዮን ፓውንድ ጥያቄ ሊያቀርቡ ነው ሲል የዲፌንሳ ሴንትራል ዘገባ አስነብቧል ቸልሲዎች ለሪያል ማድሪድ አማካይ ፍሬድሪኮ ቫልቬርዴ የ112 ሚሊዮን ፓውንድ የዝውር ፓኬጅ ሊያቀርቡ ነው ቫልቬርዴ ለፖቼቲኖ አብዮትን በጣም የሚመጥን ይሆናል ነገር ግን ሎስ ብላንኮቹ በዚህ ክረምት ዩዴ ቤሊንግሃምን ቢያመጡም ዩራጓዊ አማካይ ለሽያጭ አላሰቡትም ቸልሲዎች ለተጫዋቹ 95 ሚሊዮን ፓውንድ እና ወደ 17 ሚሊዮን ፓውንድ የሚጠጋም ተጨማሪ ገንዘብም ሊያቀርቡለት ነው ሀሳባቸው ማንቸስተር ሲቲዎች የለብዚሹን ተከላካይ ጄስኮ ግቫርዲዮላን ለማስፈረም ከአረቢ ለብዚሽ ጋር የመጀመሪያ ውይይት ማድረጋቸውን የተዘገበው ሲቲዎች በዚህ ክረምት ክሮኤሽያዊውን ተከላካይ ዋነኛ ኢላማቸው መሆኑ ተሰምቷል እንደ ፉትቦል ኢንሳይደር ዘገባ ከሆነ አሁንም ላይ የተጫዋቹ ብቸኛ ፈላጊ ሲቲ በመሆኑም ዝውውሩን በተሎ ለመጨረስም የማይቸገረው ፍራንክ ኪሴ በክረምቱ ባርሴሎናን የሚለቅ የመጀመሪያው ተጫዋች ይሆናል ተብለዋል እንደ አስ ዘገባ ከሆነም ባርሴሎናዎች ለአማካዩ ጥሩ ጥያቄ ከቀረበላቸው ለመልቀቅ ዝግጁ ናቸው ባርሴሎናዎች ከተጫዋቹ ዝውውር ቢያንስ 35 ሚሊዮን ፓውንድም ይፈልጋሉ አርሰናል የካይ ሀቨርትሰን የቸልሲ ሁኔታ እየተከታተለ ነው ሲል ነው ቴሌግራፍ የዘገበው ሪፖርቱ ጀርመናዊው ከሪያል ማድሪድ በተጨማሪ ቢያንስ የሁለት ሌሎች ክለቦችንም ፍላጎት እንደሳበን የዘገበው ነገር ግን ቸልሲ የጠየቀው የ7 ሚሊዮን ፓውንድ ዋጋ ማንኛውም ቡድን ተጫዋቹን ለማስፈረም እንዳይደፍር አድርጎታል ነገር ግን ኤዱና አርቴታ ጀርመናዊን ኮኮብ ለማስፈረም ከተጫዋቹ ወኪሎች ጋር በግል ለመነጋገር ተዘጋጅተዋል አርሰናል የፍላሚንጎውን ተከላካይ አይርተር ሉካስን ለማስፈረም ተዘጋጅተዋል እንደ ካልቺዮ መርካቶ ዌብ ዘገባ መድፈኞቹ የግራ መስመር ተከላካዩን የአሌክዛንደር ዚንቼንኮ ተጠባባቂና የኬራን ቴሪኒ ደግሞ ምትክ አድርገው ነው ሊያመጡት የተዘጋጁት የፒኤስ ቪ ኮኮብ ጃቪ ሲመንስ በተለያዩ ክለቦች መፈለጉን ተከትሎ ስለ ወደፊት ቆይተው ጥያቄ ቀርቦለት ምላሽ ሰጥቷል የአመቱ ተጫዋች በ48 ጨዋታዎች 22 ጎሎችን አስቆጥሮ 12 ደግሞ ለጎሊውን ኳሶችን አመሻሽቶ በማቀበል በዛንዶ ረዳ አመት በኤርዲቪ ዜ ተጫዋቾች አንደኛው ነበር ብዙ ክለቦችን በዚህ ከም ተጫዋቹ ለማስፈረም ዝግጁ ናቸው ጃቪ ሲማር ስለ ወደፊቱ ሲጠየቅ እስካሁን አላውቅም አሁን ከኔዘርላንድ ብሔራዊ ቡድን ጋር ነኝ እዚ ለሁለት ሳምንታት ተሰራለው ከዚያም ይሆነውን አብረን እናያለን በቅርብ ጊዜ ውስጥ ግን ለኔ የሚጠቅመኝን በከቤት ጋር እንው ያያለን ያለው እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ባርሴሎናዎች ባለፉት ቀናት አንሱ ፋቲን ፍራንክ ኬሴና ፌራን ቶሬስን ለመሸጥ ሞክረዋል ነገር ግን አልተሳካላቸውም አሁንም ቢሆን በዣቪ ና በቦርዱ መካከል ከተካሄደው ስብሰባ በኋላ የያኒክ ፌሬራ ካራስኮ ዝውውር ላይ ነገሮች እንደማይሳኩ ነው እርግጥ እየሆነ የመጡት ማላንጋ ሳር በቋሚን ኮንትራት ሞናኮች እንደማይቀላቀል ና ወደ ቸልሲ እንደሚመለስም ዳይሬክተር ፖል ሚቼል አረጋግጠዋል ማላንጋ በሚያሳዘን ሁኔታ ጉዳት አጋጥሞታል ከጥቂት ወራት በፊት በልምምር ላይ በጡንቻው ላይ ጉዳት ደርሶበታል ለዛም ነው ማላንጋ ሳር ቀድሞን ወደ ቸልሲ እየተመለሰው ተብሎ ተነግሯል በግራኒት ጃካ እና በባየር ለቨርኩሰን መካከል ያለው ስምምነት አሁንም ተቀባይነት ያለው ነው ዣካ ጥያቄዎችን ከአንድ ወር በፊት ተቀብለዋል አርሰናል የዴክላን ራይስን ዝውር እንደጨረሰ ዣካን ይለቃል የኢንተር ሚላኖ ፕሬዚደንት ዛንግ ሚላን ስለ ሚላን ስክሪኒየር በነፃ ኮንትራት ጉዳይ ላይ ሀሳባቸውን ሰጥተዋል ስክሪኒየር ሁሌም ከመወዳቸው ተጫዋቾች አንዱ ነው ለዚህም ጥያቄ የምመለሰው የመጨረሻው ጨዋታ በኋላም ነው ስክሪኒየር ባለፈው ጥር ከፓሪስ ሰን ጀርሜን ጋርም ቅድመውል ተፈራርሟል አረቤ ላብዚሽ በዚህ ክረምት በፋቢዮ ካርቫሎ ስምምነት ላይ ከሊቨርፑል ጋር ተጨማሪ ንግግሮችን እንዳደረጉ ተሰምተዋል ድርድሩ በሳምንቱ መጨረሻ እንደሚቀጠል ተነግሯል ሊቨርፑሎች ተጫዋቹን በቋሚ ዞጎርም ማጣት አይፈልጉም ሊቨርፑሎች አሁንም የተሻለ መፍትሄ በተጫዋቹ ላይ እየፈለጉ ይገኛሉ ቤኔፊካዎች አርኮን ኮኩን ለማስፈረም ተቀርበዋል 30 ሚሊዮን ዩሮ ክፍያ ለፌኖርድ ይከፍላሉ ውሉ ደግሞ እስከ ሰኔ 2028 ድረስ ይቆያል ተጫዋቹ ዝውሩን ለመጨረስ ፖርቱጋል ተገኝቷል ከቤኔፊካ 120 ሚሊዮን ዩሮም የውል ማፍረሻ ይኖረዋል ናቾ ፈርናንዴዝ በሚቀጥሉት ሳምንታት አዲስ የሪያል ማድሪድ ውል ይፈራረማል የኮንትራት ሰነዶቹም ዝግጁ ናቸው በቀጣይ ሶስት ወይም አራት ቀናት ውስጥ ኮንትራቱን ይፈርማል አዲሱ ስምምነትም እስከ ሰኔ 2024 ድረስ ያቆየዋል ኒኮላስ ኦታሜንዲ በቤኔፊካ እስከ ሰኔ 2025 የሚያቆየውን አዲስ ውል ተፈራርሟል ኦታሜንዲ በቤኔፊካ ይቆያል በነፃ ክለቡንም አይለቅም ሲል ነው በርካታ ዘገባዎች እያመለከቱ የሚገኙት የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ አድርገን እናመሰግናለን ቪዲዮችንን ላይክ እያደረጋችሁ ለወዳይ ዘመድም ሼር እያደረጋችሁ እንታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው በምሽቱ በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል ወዳችሁ ያለው መልካም ቀን እንዲሆንላችሁም በአክብሮት ተመኘው